ሰላም ሰላም ውድ ቻናል ቤተሰቦች ሰላማችሁ በዚህ ይበል በያላችሁበት። ዛሬ በጎንደር ከተማ ጥምቀት አከባበር ምን እንደሚመስል ዋዜማውን ዞር ዞር እያልኩ አሳያችኋለሁ ማለት ነው። በመጀመሪያ እንኳን ለብርሃነ ጥምቀቱ በዓል በሰላም አደረሳችሁ እያልኩ በቻናሌ ስም መልእክቴን አስተላልፋለሁ ማለት ነው። መሀል ፒያሳ ተገኝቼ ምን እንደሚመስል ፕሮግራሙን አሳያችኋለሁ። በዛውም አንድ ፕሮግራም የኪነ ጥበብ ሰዎች የታደሙበት አሪፍ ፕሮግራም ግጥም በመሰንቆ የሚል ፕሮግራም አለ። እሱን አብረን እንታደማለን ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ቤተሰብ ሰብስክራይብ፣ ላይክ እያደረጋችሁ እንዲሁም ቪዲዮ በለቀቁ ቁጥር እንዲደርሳችሁ የደወል ምልክቱን እየተጫናችሁ ቤተሰብ እንድትሆኑ ማለት ነው። እስከ ጥምቀት ይችን ጥምቀት ማለት ነው። እስከ ጥምቀት ልበል፣ ጥምቀት ደርሷል ግን ይችን ጥምቀት 1000 እንደምታስገቡ ተስፋ አደርጋለሁ ማለት ነው። ቤተሰብ መልካም በዓል፣ መልካም ጥምቀት። በያላችሁበት ሰላማችሁ ብዝት ይበል። በድጋሚ እስከ ቪዲዮ መጨረሻ አብራችሁን ቆዩ። አንድ ሁለት ሶስት አንድ ሁለት ሶስት ዋን ቱ አንድ ሁለት ሶስት ሙከራ አንድ ሁለት ሶስት አንድ ሁለት ሶስት ዋን ቱ አንድ ሁለት ሶስት የጻድቁ ዮሐንስ ትምህርት ቤት የማርሽ ባንድ አባላት ናቸው። እነዚህ ወጣት ህፃናቶች የነገ ሀገር ተረካቢዎች ናቸውና ሞቅ ደመቅ እያደረጉ ግጥም በመሰንቆን ለእናንተ እያበሰሩ ይገኛሉና እስኪ ሞቅ አድርጉላቸው። ለእነዚህ ወጣቶች ባህላቸውን፣ እሴታቸውን እንዲሁም ሀገር ተረካቢነታቸውን ለእናንተ ከፍ አድርገው እያሳዩ ይገኛሉና እነዚህን ወጣቶች የነገ ሀገር ተረካቢዎች ናቸውና ወጣችሁን ሞቅ አድርጉላቸው።
እንግዶቻችን እንኳን በደህና መጣችሁ እያሉ ነው። እንግዶቻችን እንኳን በደህና መጣችሁ። ግጥም በመሰንቆ ይህንን ዝግጅት አብራችሁ ስለታደማችሁ እጅግ አድርገን በጣም ደስተኞች ነን። ስለመጣችሁ ደስ ብሎናል። ደስ ይበላችሁ እያሉ ነው። እነዚህ ወጣቶች ደግሞ የነገ ሀገር ተረካቢዎች፣ ነገ ባህልን፣ ትውፊትን በክብር ወደ መቀመጫችሁ ትሄዱልናላችሁ። በክብር ተቀበሏቸው። እንግዶቻችን በክብር ተቀበሉልን። እጅግ አድርገን እናመሰግናለን እንግዶቻችን ስለመጣችሁ፣ እኛም ብላችሁ ስለመጣችሁ። ከመቀመጫችን ተነስተን ከጉልበታችን ዝቅ ብለን ክብራችን ለእናንተ ይድረስ። እናከብራችኋለን፣ እንወዳችኋለን። ስለመጣችሁ ደስተኞች ነን። ይመቻችኋል እኮ ለበቀል ወደ ኋላ በጣም ክቡራትና ክቡራን እንግዶቻችን እኛም ብላችሁ ባህር አቋርጣችሁ የመጣችሁ እንዲሁም ደግሞ ከዚሁ ከጎንደር አካባቢ የመጣችሁ እንግዶቻችን በሙሉ
ግጥም በመሰንቆ ነው። ይህ ዝግጅት ለበርካታ ዓመታቶች የዛኛውን ትውልድ ከዚህኛው የዚህኛውን ትውልድ ደግሞ ከሚመጣው እያገናኘ እንደ ሰንሰለት ተሳስሮ ባህልን፣ ትውፊትን፣ ጥበብን በአንድ መድረክ እያስተላለፈ እነሆ ድፍን 15 ዓመት ሞላው። ይህ የግጥም ምሽት ለዛውን እንደያዘ እነሆ በኢትዮጵያ ለመጀመሪያ ጊዜ እነሆ ለ15 ተከታታይ ዓመታት በጎዳና ላይ ትርኢቱ እነሆ ደከመኝ ሰለቸኝ ሳይል ለዛው ሳይደበዝዝ ሞልቶታልና እንኳን ደስ አላችሁ፣ እንኳን ደስ ያለን። ክቡራትና ክቡራት እንግዶቻችን ዝግጅቶቻችን ወደ እናንተ ይደርሳሉ። ከዚህ በመቀጠል ወደ እናንተ የሚደርሱት 3 ገጣሚያን ተዘጋጅተው ከመድረክ በስተጀርባ ለእናንተ አጣፍጠው ከሽነው ሊያቀርቡ ዝግጅታቸውን ጨርሰዋል። እኔ እነሱን አስተዋውቃለሁ። ቅዱሳን ሰሎሜ፣ ሜሎሽ የሺ፣ ሱራፌል ወደ መድረኩ መጥተው በቅደም ተከተል ግጥሞቻቸውን ያቀርባሉ። አብራችሁን ቆዩ። ስለመጣችሁ እጅግ ደስተኞች ነን። ግጥም በመሰንቆ አሁን አንድ ብሎ ጀምረዋል። ሰላም፣ እንዴት አመሻችሁ? እንኳን ደህና መጣችሁ። እንኳን ወደ ውቢቷ ጎንደር ከተማ፣ ታሪካዊቷ ውቢቷ ከተማ እንኳን በደህና መጣችሁ። ስላየኋችሁ ደስ ብሎኝ። በድጋሚ ትባላለሁ። የመጣሁት ከተስፋ የአርት ክበብ ውስጥ ነው። ለእናንተ አጠር ያለች ግጥም ትኖረኛለች። በድጋሚ እንኳን ደህና መጣችሁ። ሙሽራዬ ጎንደር የጥንቱ ጥንት አልፎ ሁኖ የበለጠ ታሪኳ ታድሶ ጠላቷ ሰመጠ። እንኳን ላያት ቀርቶም ለተመለከታት በውበቷ ልሳን ቀርቦ ላስተዋላት እትብቴ መቃብር ብሎ በማለላት እናት ዓለም ጎንደር እንዴት አማረባት። ውበት በውበት ላይ ተቀደምቷ ጎንደር እናት ዓለም እሜዋ ጎንደር የፋሲል መዲና የስልጣኔ በር የጀግኖች መፍለቂያ የከተሞች አምባር እሜዋ ጎንደር አንቺ አንገቴ ክር እዩልኝ ስታምር በድቅድቅ ጨለማ ፈክታ ስታበራ ኑብኝ ትላለች በጉሃ ተራራ ደንበር የላት ወሰን ሁሉን አቅፋ ኗሪ የወዳጃ ወዳጅ ለጠላቱ አስፈሪ እሜዋ ጎንደር ውበት የሚፈልቅባት መጪውን የምታስቀር የፍቅር ተምሳሌት የወግ ባህል ሀገር እሜዋ ጎንደር የአዝማሪው መሰንቆ ጎንደር ጎንደር ይላል በጉሮሮው ለዛ እያደር ይፈልቃል የጥበብን ጥበብ ባንቺ ተቀኝቷል የካህኑ ዜማ ለአንቺ ሲያዜም ያድራል ከጀግናሽ ቀጥሎ ባድባርሽ ቁመሻል እሜዋ ጎንደር በልንገር የበጌ ምድር ሰው ባለማተብ ሰው አክባሪው እጅ ይነሳል ለፈጣሪው ከሸዋ መጣ አይልም ከወሎ እንግዲያማ ሲሰጥ የማይሳሳ ሰጥቶም የማይጠይቅ እንግዳ ሲመጣ የሚሸኘው በስንቅ በባህል ዓመት ባል ጠሪ ነው ጎንደሬ ተካፍሎ የሚበላ አራሽ ነው ገበሬ እሜዋ ጎንደር የጥራ ሙሽራ ሽር ጉድ ላይ ነች ለለተ ጥምቀቱ አበባ መስላለች እንስቷ በፈትል አልባዋን አጥልቃ ሰባት አላባሶ በቅንጥልፍ ውስጥ መቀነቷን ታጥቃ እሜዋ ጎንደር አንገቷ ተው መስቀል ድሪዋን አድርጋ ደምቃ ትወጣለች የልጃገረዷ ጎረምሳው ጃኖውን ባቶ ሁለቱን ለብሶ በርበሶ አጥልቆ በእጁ ሎሚ ይዞ በምንትዋብ ዘሯ በውበቷ ፈዞ ዶሮ ውሃ ሲጠጣ ማንገቷ እስክስታ
መቀነቷ ሽብሽብ በእጆቿ ስትመታ ትከሻዋን ወዝወዝ ከፍ ከፍ ወደ ላይ ጉልበታ ላይ ጥጡን በእጆቿ ፈታይ እሷ ስትጨፍር ቁጭ ባዩ ማን ነው ለያት አስጎምጅታ ትከሻ ቆስቋሽ ነው የጥሩ ኮበሌ ሆሳይል ፎክሮ እጅ ዝቅ ወደ ላይ አንገቱንም ሰብሮ ሳንኪ ጭፈራውን በትከሻው ሰዶ በእጆቹ መክቶ ዘቅ ዝቅም ወርዶ እሜዋ ጎንደር ዳግም ልትሞሸር እሜዋ ጎንደር ያንቺ ሀገር ያድባር የካህኖች በር ያማኙ ሰው ሀገር ማተቡን አዋቂው ሙስሊሙ ቸርግባ ብሎ የሚጸልየው በታቦቱ ክብር ወጥቶ እንዲመልሰው የጥሯ ሙሽራ እሜዋ ጎንደር እዩልኝ ስትፈካ ዳግም ልትሞሸር አንቺ ሀገሬ ጉብል አንተ ሀገሬ ወጣት ሙሽራ ሀገርህን ድምቀትህን ስጣት ተየትም ተየትም ሁነህ ተሰባሰብ ጥር ላይ መቅረትን መቼም እንዳታስብ እሜዋ ጎንደር እሜዋ ጎንደር እንግዳ ተቀበይ ለይሽ ለሚመጣው በይፈትልሽን ፍተይ ከፊት ፊቱ ፊትሽ ፈገግ ብሎ ይታይ ሁሉም ማቆጥቁጣል ውበትሽን ሊያየው የጥር እንግዳ አለ ዘልለሽ ጠብቂው ካንቺ የሚፈልገው ብዙ ነገር አለ ከታሪክሽ ድርሳን ባህልሽም አለ መቼም መስተንግዶ ላንቺ አዲስ አይደለም ከታሪክሽ ጀርባ ጀግናሽንም ያለም እሜዋ ጎንደር አንቺ ሀገር ያድባር የወግ ባህል መንደር የውበት መፍለቂያ የሃይማኖቱ ስር ያገሩት መገኛ ባለማተባ ሀገር እሜዋ ጎንደር አንቺ የእናት ሀገር እሜዋ ጎንደር ስስፌዋ ጎንደር ስስፌዋ ጎንደር እንደምን አመሻችሁ ወዳጆቻችን እንኳን በሰላም መጣችሁ። እሺ ከዚህ በመቀጠል ትናንት ያው አሳዛኝ ዜና በጣም አመሰግናለሁ። እግዚአብሔር የተዋበ ጥበብ ያማረ ነጠላ ሙክት ሰንጋበሬ ቆሎ ድፎ ጠላ ምን አለበት አሁን ባያስመለክተኝ ተመስገን ማለት ነው ዘውትር የታከተኝ ጉልቻሽ ከቦታው አልተወዛወዘም ድስትሽ ቂጧ አልያዘም እና ድስትሽ ጠላሽ ተካዡን አሞቀው ፈዛዡን አነቃው እንጨፍራ በቃ ይከፈት ሙዚቃው አንገት ወዝ ጀርባ ደፋ ቀና ደረት ክስክስ እግርን ከልንከል እንዴት ይጨፈራል በሬሳ መካከል አመት በዓል ቢመጣ ዳግም ተመልሶ አመት በዓል ይመጣል የትላንት ጥኔ ከመቋጫው ሳይደርስ ዳግም ይለወጣል ዳቦ ብርቅ አይደለም ውስኪ ብርቅ አይደለም ምግብ ብርቅ አይደለም ሞልቷል በየስፍራው ደህና ነኝ ማለት ነው ልቤን የሚያስፈራው ቦምብ ዳር አበባ ፈንጅ መሃል እሸት እንኳን አደረሰሽ መባባሉ ውሸት ዘመን ደም ገባሪ ቢላ መቁረጫውን በሰዓት እያጋጨ እንዳዲስ ሞረደው የዛሬን አለፍኩት የነገ ተስፋዬን ማን ይሆን የሚያርደው ካገሩ ወጣ ካገሩ እስኪመለስ ቢጭኑት አህያ ቢጋልቡት ፈረስ ምናምን እያልኩ አልፎክርም ምናምን እያልኩ አልሞግትም አረ ፈጣሪ ከዚች ሀገር ነቅለ ወዲያ ጣለኝትም ጦርነት ሞት እንባ ጣር ስቃይ በሽታ በሞላበት ቀይ እንዴት ናፍቃል የኩበቱ ሽታ የሰው ሀገር እንሁን ናፍቆት ደጄ ይቁም በተርታ በመደድ ብቻ እንዴ ልሰደድ የሀገር ያፈል ይብላኝ ባይፈልግ አይብላኝ ለበድኔ አልቀሱ አይኳሉት አይሳሙት ብቻ ሰላም ሆኜ ገጣሚ ኢስራፊል ግዛው ወደ መድረኩ እንድትመጣ ትጋበዛለህ። እሺ ቻው። ክቡራትና ክቡራት እንግዲህ
ኖታ ባለዋሽንት ፋታ ባለመውዜር ቃታ ተጓዥ ስውር ካርታ ጠቆሙ ቀለሱ ሳሉ አፈረሱ ባንዲት ጠቋሚ ጣት ጠቆሙ ቀለሱ። እናም ያቺ ጣት ከሆነቹ ሁሉ ብትሰራም ቁም ነገር አንቺን ከመጠቆም አልበለጠም ነበር። አይገርምም? ሁለተኛ ግጥም ስማኝማ ወንድም አንድ ቀን ካከበርከው ነገር ይበልጣል የናከው ከተወደደ ቃል ከሰማይ ነው ካልከው። አንድ ቀን ካህንህ ይወጣል በዲያብሎስ ጠበል ንጣትህ ይጎድፋል በጸሎት ከሰል። አንድ ቀን መግደል ያጸድቅሃል እውነትና ሐቅን ያኔ መስቀልህን ትተህ ጎራዴህን ቀቅል። አንድ ቀን ንዋይ ከወዳጅህ ይበልጣል ከእምነትህ ለክብር ያልከው ሁሉ ይሆናል ውርደትህ። አንድ ቀን በዲናር መለኪያ ፍቅር ይቀላልና ልቦና አንትተህ አንጎልህን ይዘህና። እውነትና ፍቅር የተረት ማድመቂያ የዘፈን ማሞቂያ እንዲሆኑ አውቃለሁ። ልቤን ለመጋረድ አይኔን ለመጨፈን ህሊና መውረዱን እቀጠቅጣለሁ። አንድ ቀን እድሜና መከራ በምክር የሰጡን ከህሊና አንድ ቀን መብለጡን ይላል። አመሰግናለሁ። ይሰማል? ነቃ በሉ፣ ትንሽ ነቃ በሉ። እሺ፣ ያው ዛሬ ባህላዊ ልብስ አልለበስኩም። ስግደረደር ነው ትንሽ ያለችብኝና ለዛ ነው አፉ እንድትሉኝ። ከዛ ውጭ እጅግ በጣም የሚያምር መድረክ ነው። በጣም ነው የሚያምረው። እኔ በትንሹ ለብዙ ዓመት መድረክ ላይ ቆሜያለሁ። እዚህ ያለው ድባብ ግን በጣም የተለየ ነውና ለብዙ ዓመት በጉጉት ስጠብቀው ነበረ። ስለተገናኘን በጣም ደስ ብሎኛል። ካጅሬው በተለይ ደግሞ እጅግ በጣም ከምወደው ከማደንቀው ከዳግማዊ አፄ ቴዎድሮስ ሐውልት ስር ሆኖ ደግሞ ግጥም ማንበብ የተለየ ስሜትን ገልባጭ እንደ ድግር እንዳልጣስ ጫካው የሳህራን በረሃ ስልቅጥ እንዳረገው እሳት ነው ወላፈን ጎንደር ተኳሳ ነው የመንጠቁስ ክስታ እንዝርቱ ድሰቃው ፍም ሳት ቢሆን ነው ትክሻሽ የቻለው። እስኪ እንደው ሐውልቱን ተመልከቱት ልቡን፣ እስኪ እንደው ሐውልቱን ተመልከቱት ልቡን። ክትት ያላሞቱ የተራራ ደጋን ይፋጃል ሙቀቱ ይወብቃል ጋበን እጅ አልሰጥም ብሎ ያለበት ሀገሬን። አራጨብጭቡ። ተኳሳ ነው ጎንደር፣ ተኳሳ ነው ጎንደር እንደ ዋልያ ጥፍሮች ቁንጥጥ አርጓለቱን ድንበሩን ያጸና የሚያቆይ ርስቱን። ተኳሳ ነው ጎንደር እንዳለቡት ወተት ሲነካ ሲገፋ የሚነግስ ካህናት የሚሞት ለስሙ እንደ ስሙ ቀልጦ መፍረድ የሚችለው ነገርን አዳምጦ። ተኳሳ ነው ጎንደር፣ ተኳሳ ነው ጎንደር።
የራስ ደጀን ከባዱ አውሎ ንፋስ የወገራው ጠላ አናትን የሚያፈርስ ያበቄለሽም ጠጅ ፋርጣም የኔገላ አስመራም ዘውዲቱ መሐመድ አብደላ ተኳሳ ነው ጎንደር ቃሉ የማይላላ ክንዱ ላይ ታትሟል አርማው በሻሞላ ደሞም እርግብ ውሃ ጎንደሬ ገዳም ነው ዲማ ደሞም እርግብ ውሃ ጎንደሬ ገዳም ነው እንደ ዲዛው አርካ እንደ ዲማ ፍሬ አገር ያስጠለለው እንደ ጉና ጋራ ቃናን የሚሞላ አፈር ሰውን ብሎ ለወንድሙ ጥላ ገዳም ነው ደብር ነው የ44ቱ ምድር ደሞም ያራጦቹ የሻሃሊ ጎንደር ተኳሳ ነው ጎንደር ጎንደሬ ድማሙ ጉዛሙ ገዳሙ ሰላሙ ቀለሙ ገራሙ ለምለሙ ከዋፍት ጋር ዘምሮ ከዋሊያ ጋር ሰግሮ ዘር ሳይቆጥር ኖሮ ተግደርዳሪነቱ ትህትናው ያነሳው ያንዲቷን ኢትዮጵያ ሰንደቋን ይዞ ነው ታዲያ አንዳንድ ጊዜ በልጅጉን አስቶ የሚያስብለው ሞፈሩን አስትቶ አረር የሚያስብለው የማንም አይደለም የሚየ ቀሚስ ነው እንዳይውጣት ዳዋው ቋጭታ ሳትጨርሰው አይኔን ግንባር ያርገው ከእንግዲህስ ብዬ ሰምቶም እንዳልሰማ አይቶም እንዳላየ ከጅብ ጋር ለፍትህ ካሳማ ጋር ለክብር ከተኩላ ጋር ለፍቅር ከባብ ጋር ለምክር እቀመጣለሁኝ ላንቺ ስል ብትኖርልኝ ብዬ ሆነሽ ካገር እኩል ቆርጠው እንደጣሉት እንደ ጅራት ጉማጅ እንደሚሰገሰግ እሳተ ገሞራ ከሩቅ እንደሚፋጅ እንፈራፈራለሁ ላንቺ ስል ላይንሽ የሚሞላ ሰው አየውልሽ ስል እንደ ደብተራና የቃልቻ ኪታብ ባንገትሽ እንዳልዞርኩ በጥቁር ማዕተብ መስሜን ይድፈነው ይጠርቅመው ብዬ ሲበላ ሲጠጣ ሲዘራ ሲበተን አልሰማሁም ብዬ ጥም እንደሚቆርጠው ማሽላ ኮረፌሽ ብን ያርጋቸው ተብሎ እንደተመረቀ እንዳቦሉ ቡናሽ እንተከተካለሁ ብላለው ግንፍልፍል ሆድዬ ላንቺ ስል እንደ ቅንዝሮኛ ፍትወት እንደጠማው እንደ ዛር ድኩላ እንደሚቃብዘው ትኒን ጋር ስዳራ ቀበሮ ጋር ስመንን እርኩም ጋር ስዋል ድመት ጋር ስማማል ፍቅርሽን ከፊቴ ክብርሽን በየትም ሲቀጥፉት ሲነኩት እንዳይሽር መቼውንም እጅግሬን ተይዤ እብከነከናለሁ ላንቺ ስል ሀገር አኩርፍ ያለው አመሰግናለሁ አይኔን ግንባር ያርገው ከእንግዲህስ ብዬ ሰምቶም እንዳልሰማ አይቶም እንዳላየ ከጅብ ጋር ለፍትህ ካሳማ ጋር ለክብር ከተኩላ ጋር ለፍቅር ከባብ ጋር ለምክር እቀመጣለሁኝ ላንቺ ስል ብትኖርልኝ ብዬ ሆነሽ ካገር እኩል ቆርጠው እንደጣሉት እንደ ጅራት ጉማጅ እንደሚሰገሰግ እሳተ ገሞራ ከሩቅ እንደሚፋጅ እንፈራፈራለሁ ላንቺ ስል ላይንሽ የሚሞላ ሰው አየውልሽ ስል እንደ ደብተራና የቃልቻ ኪታብ ባንገትሽ እንዳልዞርኩ በጥቁር ማዕተብ መስሜን ይድፈነው ይጠርቅመው ብዬ ሲበላ ሲጠጣ ሲዘራ ሲበተን አልሰማሁም ብዬ ጥም እንደሚቆርጠው ማሽላ ኮረፌሽ ብን ያርጋቸው ተብሎ እንደተመረቀ እንዳቦሉ ቡናሽ እንተከተካለሁ ብላለው ግንፍልፍል
ሰላም ቤተሰብ በድጋሜ እንግዲህ የጥምቀት ዋዜማ ይህንን ይመስላል። በጎንደር ከተማ በጣም ደስ የሚልና ያማረ ነበረ። አሪፍ ፕሮግራም ነበረ። እኔም አልጨረስኩትም አጋጣሚ ስለመሸብኝ ትንሽ ባጃጅ ምናምን ነገር እንዳላጣ ብዬ በጊዜ ወደ ቤት ሄጃለሁ ማለት ነው። ግን በጣም የሚገርም ፕሮግራም ነው። የሚገርማችሁ ቤተሰብ እንደወደዳችሁ ተስፋ አድርጋለሁ እስካሁን ያለውም ማለት ነው። ለዚህ ቻናል አዲስ የሆናችሁ በድጋሚ ሰብስክራይብ፣ ላይክ ያደረጋችሁ እንዲሁም ቪዲዮ በለቀቁ ቁጥር እንዲደርሳችሁ የደወል ምልክቱን እየተጫናችሁ ቤተሰብ እንድትሆኑ ማለት ነው። ኮሜንት ስር ሀሳብ አስተያየታችሁን ኮሜንት ስር አስቀምጡልኝ ቤተሰብ። ቀጣይ በሌላ ቪዲዮ እንገናኛለን። መልካም በዓል።